እንደምንላችኋል እንኳን ደህና መጣችሁ ዛሬ በእንግሊዝኛ ቋንቋ ያው ማራት ጀምራችሁ ሊሆን ይችላል እስካሁን ድረስ ስለዚህ በእንግሊዝኛ ቋንቋ ስትነጋገሩ ያው ችግሮች በሚያጋጥማችሁ ጊዜ ያ ማለት የአለመግባባት በሚፈጠርበት ጊዜ እንዴት ያንን አለመግባባት ማስቀረት እንደምትችሉና ወደ መግባባት እንደምትሄዱ እንመለከታለን እሺ ስለዚህ ለምሳሌ ያህል ከአንድ ሰው ጋር እንግሊዝኛ እያወራችሁ ነው እንበል ከዛ በኋላ ያ የምታወሩት ሰው እሱ ወይም እሷ እየተናገሩ ከዛ መሀል ላይ ለምሳሌ ከሚናገሯቸው ቃላቶች መካከል አንዱን ቃል ላታውቁት ትችላላችሁ ከዛ በኋላ ምን ማለት ነው ብላችሁ ለመጠየቅ what does it mean ትላላችሁ what does it mean ማለት ምን ማለት ነው ይህ ምን ማለት ነው ስለዚህ what ማለት ምን ማለት ሲሆን does ማለት ያው ማድረግ ማለት ነው ግን ያው does እና do ቀጥተኛ ትርጉማቸው ማድረግ ነው ነገር ግን በእንግሊዝኛ ቋንቋ ስንጠቀማቸው እንዳያጋባቡ የተለያየ ትርጉም ይኖራል what does it ማለት ይህ ማለት ነው ኢትን በዚህ ጊዜ እንደ ይህ ነው ብለን የምንጠቀመው ሚን ማለት ደግሞ ማለት ማለት ነው ስለዚህ what does it mean ስንል ይህ ምን ማለት ነው እንደ ማለት ነው ግን ሰው እያወራ ከሆነ what does it mean ብላችሁ ስትጠይቁ ያልከው ነገር ምን ማለት ነው ወይም ያልሹ ነገር ምን ማለት ነው ብላችሁ ለመጠየቅ ይረዳችኋል በቀጣይነት ደግሞ ለምሳሌ ስፔሲፊክ የሆነ ወይም ደግሞ ሰምታችሁት የማታውቁት ቃል ሊሆን ይችላል ወይም ትርጉሙን የማታውቁት ነገር ያ ሰው ወይም ያዋራችኋት ያለችው ሰው ልትናገር ትችላለች ስለዚህ ያንን ቃል ስፔሲፊክ የሆነውን ቃል ይሄ ቃል ምን ማለት ነው ብላችሁ ለመጠየቅ what does dash ወይም what does የምትፈልጉት ቃል mean ልትሉ ትችላላችሁ ማለት ነው ለምሳሌ flower ብላ አውርታ ሊሆን ይችላል ለምሳሌ I like flowers ልትል ትችላለች ከዛ በኋላ flowers እናንተ ትርጉሙን ላታውቁ ትችላላችሁ ስለዚህ በዚህን ሰዓት ላይ what does flower mean ብላችሁ ጥያቄ መጠየቅ ትችላላችሁ ማለት ነው ስለዚህ ሰዎች በሚናገሩበት ጊዜ መሀል ላይ ያልገባችሁ ነገር ካለ what does dash ባዶ ቦታ mean ባዶ ቦታ ላይ የምታስገቡት የተለያየ ቃል ሊሆን ይችላል ሹ ሊሆን ይችላል ሹ ማለት ጫማ ነው መሀል ላይ ሹ የሚል ቃል ከተጠቀመችው እዚህ ጋር ሪስትሪክሽን ወይም ገደብ የለውም ማታውቁት ከሆነ በዚህ በባዶ ቦታው ላይ በመተካት what does dash mean ብላችሁ መጠየቅ ትችላላችሁ ሶስተኛው ደግሞ አሁን ስቲል እያወራችሁ ነው እንበል you are having a conversation ከዛ መሀል ላይ አልገባችሁም ስለዚህ ያልገባችሁ ነገር ካለ ምን ትላላችሁ? I don't understand ትላላችሁ። I don't understand ማለት አልገባኝም ማለት ነው። I ማለት እኔ ማለት ሲሆን understand ማለት መረዳት ማለት ነው። don't ስትጨምሩበት መሀል ላይ don't ስትጠቀሙ ቀጣይ ያለውን ድርጊት ወይም የድርጊት ቃል ያፋልሰዋል ማለት ነው ስለዚህ አይ አንደርስታንድ ማለት ገብቶኛል ማለት ነው ዶንትን በምንጠቀምበት ጊዜ ግን አልገባኝም ይሆናል ስለዚህ አልገባኝም ለማለት አይ ዶንት አንደርስታንድ ወይም አይ ዶንት አንደርስታንድ አይ ዱ ኖት አንደርስታንድ ብላችሁ እንዳልገባችሁ መግለጽ ትችላላችሁ ሌላኛው ነገር ደግሞ ለምሳሌ ያህል ሰዎቹ ያወሩ ከዛ በኋላ እንዲደግሙላችሁ ፈለጋችሁ ያሉትን ነገር በዚህን ሰዓት ላይ ምን ትችላላችሁ can you please repeat ትላላችሁ ማለት ነው can you please repeat ማለት እባክህ ወይም እባክሽ ልትደግሚልኝ ትችያለሽ ወይም ልትደግሚልኝ ትችላለህ ማለት ነው ነው የሚደግሙላችሁ ኦሬዲ የተናገሩትን ነገር ስለሆነ can you please repeat or can you please repeat ብላችሁ ስትጠይቁ እባክህን ወይም እባክሽን ያው የተናገርከውን ነገር ድገሙልኝ እንደማለት ነው please እየተጠቀምንበት ያው polite ለመሆን ወይም ደግሞ በአክብሮት ለመጠየቅ እንዲመቸን ሁሉ ጊዜ በተቻለ አቅም please የሚለውን ቃል እባክህ ወይም እባክሽ ማለት ነው please ማለት እሱን ብንጠቀም መልካም ነው can ማለት መቻል ማለት ሲሆን you ማለት አንተ ወይም አንቺ ማለት ነው repeat ማለት መድገም ማለት ነው please ያው እባክህ ወይም እባክሽ መሆኑን አይተናል ስለዚህ can you please repeat ማለት እባክህ ወይም እባክሽ ልትደግሚልኝ ወይም ልትደግምልኝ ትችላለህ ወይ ማለት ነው
ቀጣይ ደግሞ ምንመለከተው ለምሳሌ የምታዋሩት ሰው በጣም የፈጠነ ሊያወራባችሁ ይችላል። ስለዚህ በጣም የፈጠነ ሲያወራባችሁ እናንተ ቃላቶቹ መለየት ሊቸግራችሁ ይችላል። ስለዚህ እዛን ሰዓት ላይ እባክህን ቀስ ብለህ አውራ ለማለት can you please speak slowly or can you speak slowly please ትላላችሁ ማለት ነው። can you speak slowly please ማለት እባክህ ወይም እባክሽ ቀስ ብለህ ወይም ቀስ ብለሽ ልትወርጭ ያለሽ ወይም ማለት ነው። ስለዚህ ይሄን ጥያቄ ስትጠይቁ ያው እነሱ ቀስ ብለው ማውራት ይጀምራሉ ወይም ቀስ ብለው ለማውራት ፍቃደኛ ይሆናሉ ብለን እንገምት። ስለዚህ ሲያወሩባችሁ ከፈጠኑ ይሄን ጥያቄ በመጠየቅ ያም can you speak slowly please ብላችሁ በመጠየቅ ቀስ ብለው እንዲናገሩ ማድረግ ትችላላችሁ ማለት ነው። እዚህ ጋር አዲስ ያየነው ቃል speak ማለት speak የሚለውን ቃል ነው። speak ማለት መናገር ነው። slowly ማለት ደግሞ በቀስታ ወይም በዝግታ ማለት ነው። ስለዚህ can you speak slowly please እንል እባክሽን ቀስ ብለህ ወይም ቀስ ብለሽ ሪ ብለን ለመጠየቅ ይረዳናል። አሁን ደግሞ እናንተ ያወራችሁ ነው እንበል። እናንተ ያወራችሁ መሃል ላይ ቃሉ ሊጠፋባችሁ ይችላል። ስለዚህ በዚህ ጊዜ ምን ትላላችሁ? How do I say dash ትላላችሁ። How do I say dash ስትሉ ያንን how do I say ለምሳሌ አበባ ልትሉ ትችላላችሁ። አበባ ያው በአማርኛ ቋንቋ hopefully የምታወሩት ሰው አማርኛ ይችላል ብለን እናስብ። ስለዚህ how do I say አበባ ብላችሁ ልትጠይቁ ትችላላችሁ። ወይም ደግሞ how do I say ለምሳሌ ጣዋት ልትሉ ትችላላችሁ። ስለዚህ የመጨረሻውን ቃል አማርኛ ታደርጉታላችሁ። how do I say አበባ ማለት አበባ እንዴት ማለት ይችላልለሁኝ ለምትሉት how do I say ጣዋት ስትሉ ጣዋት እንዴት ማለት ይችላልለሁኝ ብላችሁ እየጠየቃችሁ ነው። ከዛ ያው የምትናገሩት ሰው ትርጉሙን ከነገራችሁ ወይም ትርጉሙን ከነገራችሁ በኋላ ወደ ንግግራችሁ መቀጠል ትችላላችሁ። ሌላኛው ነገር ደግሞ ለምሳሌ የሚባለው ነገር ሊጠፋባችሁ ይችላል። ለምሳሌ ወንበር ሊሆን ይችላል፣ ጠረጴዛ ሊሆን ይችላል። ስለዚህ ወይም ደግሞ ሳውም ሊሆን ይችላል። ብቻ የሆነ ስሙ ጠፋባችሁ እንበል። ስለዚህ እዛን ሰዓት ላይ ምን ነበር የሚባለው እንደማለት ምን ነበር የሚባለው ለማለት what was it called ትላላችሁ ማለት ነው። what was it called what was it called ማለት ምን ነበር ይሄ ነገር ወይም ምን ነበር የሚባለው ብሎ ለመጠየቅ ይረዳችኋል ማለት ነው። ስለዚህ ሁለቱን መጠቀም ትችላላችሁ በምትናገሩበት ጊዜ። ሶስተኛው አማራጭ ደግሞ ለምሳሌ ምንድነው እንግሊዝኛ ማውራት ይቸግራችኋል ያፍ መፍቻ ቋንቋችሁ ስላልሆነ፣ ስለዚህ የዛን ሰዓት ላይ ምን ትላላችሁ? ወይም ደግሞ እንግሊዝኛ ያፍ መፍቻ ቋንቋዬ አይደለም ብላችሁ ለመግለጽ ስትፈልጉ፣ ምክንያቱም አንዳንድ ጊዜ ያው ሰዎች ያፍ መፍቻ ቋንቋቸው እንግሊዝኛ ስለሆነ የእናንተ መፍቻ ቋንቋ እንግሊዝኛ ነው ብለው ሊገምቱ ይችላሉ። ነገር ግን እንግሊዝኛ ካልሆነ አይደለም ለማለት English is not my native language ትላላችሁ ማለት ነው። English is not my native language ማለት ያው እንግሊዘኛ ቋንቋ ያፍ መፍቻ ቋንቋ አይደለም ብላችሁ ለመግለጽ ይረዳችኋል። English ማለት እንግሊዘኛ ማለት ሲሆን is not ያው እንደ don't doesn't የሚያፋልስልን ቃሉ የሚያፋልሰው ምንድን ነው? my የሚለውን my native language my ማለት የኔ ማለት ሲሆን native ማለት የራሴ ወይም የመጀመሪያ እንደ ማለት ነው። native language ማለት ያፍ መፍቻ ቋንቋ ተብሎ ነው የሚተረጎመው። language ቋንቋ ነው። native language ደግሞ ያፍ መፍቻ ቋንቋ ተብሎ ይተረጎማል። ስለዚህ እንግሊዘኛ ሁለተኛ ወይም ሶስተኛ አራተኛ ለማንኛው ያፍ መፍቻ ቋንቋችሁ አለመሆኑን ለመግለጽ English is not my first language ብላችሁ መግለጽ ትችላላችሁ ወይም ለምታዋሩት ሰው ማሳወቅ ትችላላችሁ። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ቆዩኝ።